ወመንፈስ ቅዱስ አሃዶ አምላክ አሜን። መስቀል አደባባይን ለባለ መስቀለኞቹ የመስቀል አደባባይ ታሪክ የሚጀምረው ከአዲስ አበባ ምስረታ ጋር ተያይዞ ነው። በንግስት እቴጌ ጣይቱ አማካኝነት በ1886 ዓመተ ምህረት የተቆረቆረችው አዲስ አበባ በዚያን ጊዜ የነበራት ገጽታ አሁን አልነበራትም። አሁን መስቀል አደባባይ ያለበት ስፍራ ደግሞ ሙዚየሙን ያለበት ጨምሮ ለራስ ብሩ የተሰጣቸው ስፍራ ነበር። ራስ ብሩም ይህንን ቦታ ርስታቸው አድርገው ይዘው ለዘመናት ቀጠሉ። በኋላ ላይ ግን ራስ ብሩ ይህንን ቦታ በራሳቸው ይዞታ የነበረውን ለቅድስት ቤተ ክርስቲያን አበርክተውታል። ከዚህ ቀደም በዳግማዊ ምኒልክ አደባባይ ይከበር የነበረው የመስቀል በዓል ቤተ ክርስቲያን የራሷን ሰፊ ማክበሪያ ቦታ በማግኘቷ ወደ መስቀል አደባባይ በመምጣት ሲከበርበት ቆይቷል። አሁንም እየተከበረበት ነው፣ ወደፊትም ይከበርበታል። ሻይ አሳምርልን እድሜ ዘመኔን አንተ ባርክልን። ታሪክን ወደ ኋላ አንስተን እንሞግት ቢባል እንኳ ምንም አይነት ፍንጭ የቤተ ክርስቲያን ይዞታ አለመሆኑን አይጠቁሙም። ይልቅ የቤተ ክርስቲያን ስለመሆኑ አያሌ ማስረጃዎች ማቅረብ ይቻላል። አንደኛ፣ የራስ ብሩ ወልደ ገብርኤል ይዞታ መሆኑና እኚሁም መኳንንት ለቤተ ክርስቲያን በስጦታ ማበረከታቸው። ሁለተኛ፣ መስቀል አደባባይ ከመባሉ በፊት በቅዱስ እስጢፋኖስ ቤተ ክርስቲያን ስም ቅዱስ እስጢፋኖስ አደባባይ እየተባለ መቆየቱ። ሶስተኛ፣ በአዲስ አበባ ማዘጋጃ ቤት በቅድስት ኪዳነ ምሕረት ቤተ ክርስቲያን ስም የተረጋገጠ ካርታ መኖሩ። አራተኛ፣ ከ1966 እስከ 1983 ዓመተ ምሕረት የነበረው ሃይማኖት አልባው ደርግ ስሙን ወደ አብዮት አደባባይ ቢቀይረውም በ1984 አበው ሊቃነ ጳጳሳትና ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ብርቱ ትግል ታግለው የቤተ ክርስቲያን ይዞታ መሆኑን አስመስክረው ስሙን ወደ ቀደመ ክብሩ እንዲመለስ ባደረጉት ከፍተኛ ትግል ይዞታው የቤተ ክርስቲያን ቦታ መሆኑ ታምኖ ስሙ ወደ መስቀል አደባባይነት መቀየሩ። አምስተኛ፣ በዓለም የሳይንስና የቅርስ ጥበቃና ጥናት እውቅና ሰጪ አካል በሆነው በዩኔስኮ የተመዘገበና ይህም ስፍራ ሆነ የሚከበረው በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሆኑን በዓለም ፊት የተረጋገጠ መሆኑ። ስድስተኛ፣ ከቅርብ ጊዜ ወዲህ ካልሆነ በስተቀር ከ18ኛው መቶ ክፍለ ዘመን ጀምሮ እስካለፉት 2 ዓመታት ድረስ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውጪ ምንም አይነት ሃይማኖታዊ ስርዓት የማይከናወንበት በመሆኑ። የተወደዳችሁ ኦርቶዶክሳውያን በመላው ዓለም የምትኖሩ፣ ሀገር እንደ ሀገር እስካሁን እንድትቆይ ምክንያት የሆነች ኢትዮጵያ ለምትባል ሀገር ስሪት ድርና ማግ የሆነች ኦርቶዶክስ ተዋሕዶ ቋንቋን ከባህል ጋር፣ ፊደልን ከእውቀት ጋር፣ ጥበብን ከቅርስና ከታሪክ ጋር፣ ባህልን በትውፊት ለትውልድ አቆይታ በዓለም ፊት የኢትዮጵያን መልክ የሰራች ዛሬ ያ ሁሉ ውለታዋ ተዘንግቶ ምንም እንዳላደረገች ቦታዎቿ በድፍረት እየተወሰዱ ልጆቿ በየክፍለ ሀገሩ እየታረዱ በብዙ መከራ ውስጥ ትገኛለች። እግዚአብሔር አባቴ መጨረሻዬን አሳምርልኝ። በእርግጥ ባለቤቱ መድኃኒታችን እግዚእነ ኢየሱስ ክርስቶስ በቃሉ
ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላ ወቁ ብሎ በዮሐንስ ወንጌል ምዕራፍ 15 ቁጥር 18 ላይ ተናግሯልና የእውነት መንገድን የምታሳይ ቤተ ክርስቲያን በአላውያንና በተከታዮቿ አልትወደድ እንደማትችል እናውቃለን። የቤታችን ራስ የሆነው ኢየሱስ ክርስቶስን ፍለጋ ተከትለን በፈተና ውስጥ በመጽናት በዓለም አደባባይ እንደምቃለን፣ በግዳዮቻችን ፊት እንበዛለን። ይህ የማይካድ የማይሻር እውነት ነው። የመስቀል አደባባይን የሕዝብ አደባባይ ነው ማለት ከምን አንጻር ነው? ከ60 ሚሊየን በላይ የሆነ ኦርቶዶክሳዊ ከሆነ እውነትም የሕዝብ አደባባይ ነው ማለት ይቻላል። ያውም የእግዚአብሔር ሕዝብ የተባለለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ። በሕዝብ ግብር ነው የተሰራው ብሎ ግን እውነታን ለማጠልሸት መሞከር ታሪክን አለማወቅ ትናንትን መዘንጋት ነው የሚሆነውና በኢትዮጵያ ውስጥ እየተከናወነ ያለውን ነገር ሰከን ብሎ ማሰብ ያስፈልጋል። በኢትዮጵያ ቱሪዝም ዘርፍ ከሚገኘው ገቢ ውስጥ ከ80% እና ከዚያ በላይ የሚሆነውን ገቢ የሚያስገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ያቆዩት ቅርስ ነው። በዓለም አደባባይ ኢትዮጵያ ስትነሳ ከፍ የምትለው ከዚህች ከተዋሕዶ ቤት በሚገኙ ቅርሶችና እጹብ ድንቅ የሆኑ ስጦታዎች ነው። ስለሆነም ሌላ በርካታ የመስቀል አደባባይን አይነት ስፍራዎችን ሊያድስና ሊገነባ የሚችል ገቢ የምታመጣ ቤተ ክርስቲያን መሆኗን ልብ ይለዋል። በሕዝብ ግብር ነው የተሰራው በማለት በታሪክ ፊት ራስን ማስገመት ነውና የኋላውን ማጥናት ይቻል እንላለን። የተወደዳችሁ ኦርቶዶክሳውያን፣ ይህ ኢቲአርት ሚዲያ ነው። ሚዲያችን ለሀገራችን ሰላም፣ ለሕዝባችን ምሕረት አምላካችን ቅዱስ እግዚአብሔር ይሰጥልን ዘንድ ይመኛል። መስቀል አደባባይ ግን ለባለ መስቀሎቹ ነው ብለን እናምናለን። ስለዚህም መስቀል አደባባይን ለባለ መስቀሎቹ ተውላቸው፣ ተውልን። ሰላም።